በስም አብ መንፈስ ቅዱስ አህዱ አምላክ አሚን እንደምንዋላቸው ጭርነቱ ብዙ የሆነ በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የስድስተኛውን ቀን ትምህርት እንጀምራለን መሀሊ መሀሊ ይዘ ሰሎሞን ምዕራፍ ሁለት ቁጥር 1 አምስት ላይ ያለውን በጸሎት መንፈስ ሆነ እናነባለን ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ረዴት ብዙ የሆነ በተአምራት የሰው ልጆችን ከገቡበት ወጥመድ ከወረዱበት ሸለቆ የምትታደግ እግዚአብሔር ልባዊ ምስጋና እናቀርብልሃለን ስለረዳህን ስላገዝከን ይህንን ጊዜ ስላዘጋጀህልን ጌታ ሆይ ተመስገን ከጠዋት እስከዚህ ሰዓት ድረስ ለሊቱንና መአልቱን ስለባረክልን እናመሰግንሃለን አሁንም ከአንተ እንሰማ ዘንድ ደግሞ ባሪያዎችህን የውስጣዊ አይኖቻችንን የውስጣዊ ጆሮዎቻችንን ደግሞ እንድትከፍትልን እንጸልያለን የተወደድ አምላክ እግዚአብሔር ሆይ በሚመጣው ቃል ትውልድ እንዲባረክ ህዝብ እንዲድን ሀገር እንዲተርፋ ቤቱ እንማጸንሃለን ስለ ቸርነት ለዓለም ህዝቦች ሁሉ ለዓለም መሪዎች ሁሉ ያንተን ማስተዋልና ምክር እንድትልክልን እንማጸናለን በዚች ሰዓት ጤና እየፈለጉ ጤና ያጡትን የተራዉትን በጦርነት ውስጥ የሚያልፉትን የኑሮ ቀንበር የከበዳቸውን ሁሉ በቸርነት አስታውስልን በረከተ አብ በረከተ ወልድ በረከተ መንፈስ ቅዱስን አቤቱ አሳድርብን የሚዋጋንን የሰይጣን ስራ ሁሉ የሚያውከንን በጌታችን በመርሃኔታችን በኢየሱስ ክርስቶስ ስም በትንሣኤ ጉልበት በደመ ኃይል ድል በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብረ ጽን ላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላአለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ራሳችን ጥቃቅን ቀበሮዎች የሚል ነው የተሰወረውን የሚገልጥ እግዚአብሔር ነው በአለም ላይ የተሰወሩ ነገሮችን ለማወቅ ብዙ ጥረቶች ይደረጋሉ የተሰወሩ ነገሮችን ለማወቅ የሚሹ ለመርዳት ብቻ ላይሆን ይችላል እግዚአብሔር ግን የተሰወሩ ነገሮችን የሚገልጥልን እኛን ሊያግዘን ነው ሕይወት ከእኛ እውቀት ናት። ስለዚህ መለኮታዊ መገለጥ ያስፈልጋታል በእግዚአብሔር የተጀመረን ህይወት በራስ ማካሄድ ከባድ ነው በዚህ በሩጫው ዓለም ላይ ሩጫው እንዲጀመር እሚተኩሱ አሉ የህይወት እርምጃ እንዲጀምር ያንን ተኩስ ያንን የይሁን ቃል ያስተላለፈ እግዚአብሔር ነው ስለዚህ በእኛ ያልጀመርናትን ህይወት በእኛ ማካሄድ በኛ መፈጸም አንችልም አንዳንድ እቃዎችን ስንገዛ እቃው ከተሰራበት ፋብሪካ ተቋም ኢንዱስትሪ አብሮ መግለጫ ይላክልናል እቃውን እንዴት እንደምንጠቀመው በትክክል የሚነግረን እቃውን የሰራው ነው ህይወትን እንዴት እንደምንጠቀም በትክክል የሚነግረን ህይወትን ያበጀ እግዚአብሔር ነው መጽሐፍ ቅዱስ ማለት የህይወት መመሪያ ነው የሰጠኋችሁን ህይወት እንደዚህ ነው የምታካሂዱት የሚል የህይወት መመሪያ ነው በእውነት ይህንንም ያህል ብዙ ጥበብ ይህንንም ያህል ብዙ የፈውስ ድምፅ በነፃ ነው የምናገኘው ለዚህ ማመስገን አለብን ለዚህ እግዚአብሔርን ማክበር አለብን ለእስራኤል ከተሰጡ በረከቶች አንዱ የእግዚአብሔር ቃል በአደራ ተሰጥቷቸው ነው የሚለው እግዚአብሔር ቃሉን ለእስራኤል በአደራ ነው የሰጠው የእግዚአብሔር ቃል የአደራ ቃል ነው ምታውቁት ነው አደራ ጥብቅ ሰማይ ሩቅ ነው የሚባለው በምንድር የሰጠውህን በሰማይ ይቀበልሃለሁ ነው የምንለው ስለዚህ ይህንን ቃል በማግኘታችን እግዚአብሔር ማመስገድ አለብን ታላላቅ ተቋማት ሁሉ የእውቀት መስኮች ሁሉ በምድር ላይ እንዴት እንደምንበላ ነው የሚነግሩን ወይም እንደኛ ስለተፈጠረው ነገር ነው የሚነግሩን ወይም ዘመን ስላመጣው ነገር ነው የሚነግሩን ስለ አለም የሚነግረን እግዚአብሔር ብቻ ነው ስለ ህይወት የሚነግረን እግዚአብሔር ብቻ ነው ስለዚህ የተቀመጥንበት አውድ የተቀመጥንበት ገበታ በአለም ላይ ካሉ የትምህርት መስኮች የእውቀት መስኮች ሁሉ ቁንጮ ነው ትልቁ ነው አቻም የለው ስለዚህ የተሰጠንን ነገር ማክበር አለብን ያልተሰጠን ነገር እንዲመጣ የተሰጠንን ማወቅና ማክበር ይገባል ጥሩ እነዚህን ጥቃቅን ቀበሮች እያየን ያለ ነው እነዚህ ጥቃቅን ቀበሮች እግዚአብሔር እንደገለጸልን ሰባ የሚጠጉ ናቸው ለዚህ ትምህርት ያዘጋጀ ናቸው እነሱን አሁን ማየት የምንቀጥለው እስከ 5ሳ ሁለት ድረስ አይተናል አሁን በቀጥታ 5ሳ ሶስትን እናያለን እሱን እያየን ትምህርቱን እንጠቀልላለን 5ሳ ሶስት ማጋነን ከጥቃቅን ቀበሮዎች አንዱ ነው እ መንፈሳዊ አገልግሎት ላይ አስር ሰዎች መጥተው ወደ ሀምሳ ሰዎች መጡ ብለን ብናጋንን አስር ውስጥ ትንሽ ነው ወይ ራሱ እግዚአብሔር ከሰማይ ወደ ምድር የመጣው አንድ በግ ፍለጋ ነው ግነቶች በመንፈሳዊ አገልግሎቶችም አሉ መቼም እስታት ብዙ ጊዜ ምንሰማው ነው ይሄን ያህል ፐርሰንት የሚባል ነገር አይደለ ለውሸት ይመቻል ብዙ ግነቶች እንሰማለን የተሰሩ ትንሽ ነገሮች ሊኖሩ ይችላሉ ብዙ ግነት ነው ያለው አንዳንድ ጊዜ እንደውም የተሰሩ ነገሮችን ከመጠን በላይ የሰሩት ሰዎች ሲያዳንቁ መስራት አይገባንም ወይ እያሉ ነው ወይ ሰው ድርሻውን ከተወጣ በኋላ እንደ ቁርስ መርሳት አለበት ዛሬ እኮ ቁርስ የምበላሁ እያለ አያወራም። ድርሻችንን ከተወጣን በኋላ የሚገባኝም የግዳጄን ነው ያከናወንኩት ግነቶች በጣም እየበዙ ነው ያሉት የግነቶች ችግር ማጋነን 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 ላይ እኒሄድና ትንሽ ችግር ሲገጥመን እሱንም በአጉሊ መነፅር ማየት እንጀምራለን ስለዚህ በቀላል የምናልፈው ነገር አይኖርም ማለት ነው ማጋነኖች በፖለቲካው ዓለም ማጋነኖች በአገልግሎቱ ብዙ ነው ማጋነኖች ሰዎች ተፈወሱ የሚሉ የሚፈውሱ የሚያጠምቁ ብዙ ግነት ያለው ብዙ ግነት ነው ያለው በመንፈሳዊ አገልግሎት አንድ አመፀኛ አንድ በእግዚአብሔር ያላመነ ሰው በምድር ላይ ካለ ሁሉ አምኖ አገልግሎቱ ገና አልተፈጸመም በቢሊዮን የሚቆጠር ህዝብ ክርስትናን ተቀብሎ አንድ ሰው ብቻ ብሎ ካለ የወንጌል ስራ ይቀጥላል ምክንያቱም አለም በሙሉ ጸድቆ አንድ ሰው ቢሆን የበደለ እሱን ለማዳን ክርስቶስ ሰው ይሆን ነበረ ስለዚህ ገና በእግዚአብሔር የማያምን ገና ስላሴን ያልተቀበለ ስለዚህ ስራው ገና ነው ለምን እናጋንናለን ግነቶች ችግራቸው ምንድን ነው ስንል አንደኛ ሀሰተኛ መረጃ ያስተላልፋሉ ሁለተኛ የነገ የመስራት አቅማችንን ይበላሉ ብዙ ነገሮችን እናጋንናለን ወሬ የምንለው ነገር ምንድን ነው ስንል ግነት ነው ወገኖቼ ዛሬ ስለሰማ ነው ነው እንጂ በመላው ዓለም ጦርነቶች ሲካሄዱ የኖሩት ግን አንሰማውም ነበረ ስለዚህ አለም ሰላም ይመስለን ነበረ በመላው ዓለም በሽታዎች በየቀኑ ይከሰታሉ ሰው እንደሚወለድ ካመንን ሰው እንደሚሞት ማመን አለብን ወሬ የምንለው ነገር ግነት ያለበት ነው በግነት ዜናዎች ምክንያት ቀናቸው የሚበላሽባቸው ብዙ ሰዎች ናቸው ትላንትና ጠዋት ቀናቸውን በጠዋቱ በልተውታል ዛሬም ደግሞ ወሬ ፍለጋ ቀኑን ይጨርሱታል በማጋነን ዜናዎች እንጀራ የሚበሉ ሰዎች አሉ ያንን በመስማት ግን እንቅልፍ የሚያጣ ሰው አለ በመስማት ጤናው የሚታወቅበት ሰው አለ ያንን በመስማት ቀኑን ገና ሳይጀምረው የሚከስር ሰው አለ ማጋነን የዘመናችን ከጥቃቅን ቀበሮች አንዱ ነው አንዱ ነው በጣም ግነቶች አሉ ነገሮችን ሁሉ የምናየው በአጉሊ መነጽር ነው ግነት አለ ሀምሳ አራተኛ የሚመስል ነገር የሰው ልጅን እድሜ ከሚጨርሱ ነገሮች አንዱ የሚመስል ነገር ነው ፍቅር የሚመስል ነገር ህብረት የሚመስል ነገር ቸርነት የሚመስል ነገር ደግነት የሚመስል ነገር እርዳታ የሚመስል ነገር ምክር የሚመስል ነገር የሚመስሉ ነገሮች በጣም በምድር ላይ እየበዙ ነው አርትፊሻል ነገሮች የሚበዙት እውነተኛ ነገሮች እየጠፉ ሲመጡ ነው አዎ እውነተኛ ሙዝ አለ የፕላስቲክ ሙዝ ደግሞ አለ የሚመስሉ ነገሮች ግን ጥጋባ አይሆኑም በእውነት ተፈጥሮን ጠላት እየተዋጋው ነው ያለው ስለዚህ እምንበላው ምግብ እየተበከለንው ያለው ነገ ሰው ሰራሽ እንቁላሎች ይመጣሉ ነገ ሰው ሰራሽ ጎመኖች ይመጣሉ የሚመስሉ ነገች ምንበላው ምግብ ላይ የሚመስሉ ነገሮች የምንጠው መድኃኒት ላይ የሚመስሉ ነገሮች ስልጣኔው ላይ በጣም እየተስፋፉ ያሉት ዛሬ የሰው ልጆችን እድሜ እየቀጩ ያሉት እነዚህ የሚመስሉ ነገሮች ናቸው መድኃኒቱ በትክክል መድኃኒት ነው ወይ ከሚሰጠንና ከሚወስድብን የትኛው ነው የሚበልጠው መመዛዘን አለበት ነፍሳችንን ወይም ደግሞ ሙሉ ማንነታችንን ለመድኃኒት አምራሾች አሳለፈን መስጠት የለብንም የሚመስሉ ነገሮች እየበዙ ነው ያሉት በዓለም ላይ ስለዚህ እውነተኛውን ነገር በሚመስል ነገር የመተካት ሂደት ውስጥ ነው ያለ ነው ይሄ ማለት ምን ማለት ነው በመጨረሻ የኖር ኑሮ ውሸት ይሆናል ማለት ነው ሰይጣን ተፈጥሮን ይበክላል አያችሁ ተፈጥሮን ይበክላል ምክንያቱም የእግዚአብሔርን ስራ ማፍረስ ነው ዋናው ዓላማው የዲያብሎስን ስራ እግዚአብሔር ያፈርሳል የእግዚአብሔርን ስራ ደግሞ ከሰው ጀምሮ ከህፃናት ጀምሮ እሱን ማፈራረስ ነው የሚመስሉ ነገሮች ስለዚህ እውነተኛ ነገሮች በሚመስል ነገሮች እየተተኩ ነው ያሉት ዛሬ እውነተኛ ፍቅርንና ሽንገላን መለየት ያቃተም ያለው እውነተኛ ትግስትንና ማልመጥን መለየት እያቃተን ያለው እውነተኛ ትጋትንና መክነፍን መለየት ያቃተም ያለው የሚመስል ነገር በስቷል ዲፕሎማሲ ሀገርን ለመታደግ እንደ መሳሪያ የሚያገለግል ነው ድምፅ የሌለው መሳሪያ ነው ሁሉ ሰው ግን ዲፕሎማት ሲሆን ህይወት ያደክማል ሁሉ ሰው በኑሮ ላይ በአገልግሎቱ ላይ የአንድ ዲፕሎማትን ጨዋታ ሲጫወት ያደክማል የሚመስል ነገር በስቷል አገልጋይ የሚመስል አለ ቄስም ይመስላለ የሚመስሉ ነገሮች እውነተኛውን ቦታ እያጣበቡት ነው ያሉት አዎ የሚመስሉ ነገሮች ሆድን ይይዛሉ ይሞላሉ እኮ ግን አይጠቅሙ አይጠቅሙ በአደባባይ ወጥተው የሚያለቅሱ ሰዎች አሉ ያዙ ይልቀቁኝ እያሉ የሚርገፈገፉ ሰዎች አሉ እውነት ነው ወይ የውሸት እያለቀሱ የእውነት ህዝቡን ያስለቀሱታል እውነተኛውን ነገር በሚመስል ነገር ለወጥ ነው ስለዚህ ለማይድኑ በሽታዎች ጭምር እየተጋለጥን ያለ ነው 5 አራተኛ አዋቂዎችን መጥላት ስንተኛ ላይ ነው? 55 ነው እሺ አዋቂዎችን መጥላት ደርግ እንደመጣ ብዙ ወጣቶች ይናገሩ የነበሩት ቃል ብዙ ሽማግሌዎች ሲናገሩ እንሰማለን ከአርባ 40 ዓመት በላይ የሆነው ማዳበሪያ ይሁን ይርገፍ ይሙት ነው አይደለም ከዛ ጊዜ ጀምሮ አርባ ዓመት የሚዘልቅ ወጣት ጠፋ 40 ዓመት ድንበር ሆነ ማለፍ ጭንቅ ሆነ በገዛፉ ዘመኑን ቆረጠው አዋቂዎችን ሽማግሌ መጥላት ሽበት ያለውን መጥላት ምሁር መጥላት ካህን መጥላት ቄሱ ሲያልፍ መምሪያ ብደላ እያሉ ይሳደባሉ ወጣቶችዚ ዘመን አዋቂን መጥላት ዛሬም ላዋቂዎች ብዙ ክብር የለንም ሌላው ዓለም የተባረከው ሽማግሌዎቹን አክብሮ ነው የሚይዘው አክብሮ እቻ ሀገር የቆመችው በእነሱ ነው ለዛሬያችን ትላንት እነሱ ነበሩ እያሉ አሞላቀው ነው የሚይዙት በእኛ ሀገር ሽማግሌ እየተዋረደ ነው ያለው ለእውነቱም ስናየው ሽማግሌ ለአይን እንኳ እየጠፋን ያለው አገሪቱ የወጣት ሀገር ሆነ በረከት ነው ግን ሽማግሌ ከሌለ ከባድ ነው ወጣት ሩጫ ያውቃል ሽማግሌ ግን መንገድ ያውቃል መንገዱን ሳያውቁ ቢሮጡት እኮ ክለሰው ያደክማል ያደክማል ወገኖች አዋቂዎችን መጥላት አዋቂዎቹ በጣም ገፍተው የሚወጡ ከሆነ በመጨረሻ የሚሰጣቸው ስም አለ በሽተኛ ናቸው ያይምሮ ይባላሉ ሁሉ ሰው ሲላቸው እነሱም መሆን ይጀምራሉ አዋቂን ማኮላሸት ማምከን እውቀትም ብቻ ለም የጠላ ነው ህዝቤ እውቀት ከማጣት የተነሳ ጠፍቷል ይላል አዋቂንም ነው የጠላ ነው አዋቂ ጥሩ ነው ወገኖቼ አዋቂ ቢወድቅ እንኳ እኔ የወደግኩበት ገደል ውስጥ እንዳትወድቁ ብሎ ያስጠነቅቃል አዋቂ በደቡ አይሞትም አይሞትም ከኔ ተማሩ ይላል ከኪሳራውን ማስተማር ነው የሚወደው አዋቂዎችን ጠልተናል እስቲ የሬዲዮ ጣቢያውን የያዙት እነማን ናቸው ቀኑን በሙሉ የሚጠየቁትና የሚያወሩ እነም አዋቂዎች ናቸው በአብዛኛው ጆሮ ጠገቦች ናቸው የተለቃቀሙ ነገሮችን ይዘው መለፍለፍ የሚችሉ ዛሬ ሽማግሌዎች ሻይ የሚጠጡበት እርስ በእርሳቸው ተገናኝተው የሚያወሩበት ቦታ እያጠፋ ነው ያለ ነው ወገኖቼ የምንሄድበትን ለማወቅ የሚመለሱትን መጠየቅ ያስፈልጋል የምንሄድበትን ለማወቅ የሚመለሱትን አረጋውያን አዋቂዎችን መጠየቅ ያስፈልጋል የሰባ ዓመት እውቀት በነፃ የሚሰጥ ይገኛል እንዴ እንዴት ነ የናቅ ነው ወገኖቼ በአሜሪካን ሀገር ላይ ወጣቶቹ ከዩኒቨርሲቲ ሊወጡ ሲሉ አንድ ፈጠራ አደረጉ ቢሮዎችን ለመክፈት የነዛ ቢሮዎች አላማ እንሰማችኋለን ነው የሚለው ማስታወቂያውም እሱ ነው ስራውም እሱ ነው ለሰው ለመንገድ የሚፈልግ ሰው ይገባል ለአንድ ሰዓት ያለፍልፎ ይሰሙታል ሲጨርስ ይወጣል ምንም መሉት ለመስማት መቶ ዶላር ያስከፍላሉ በሰዓት ዛሬ የደውላችሁ ስልክ የሚያነሳላችሁ ወዳጃችሁ ነው ስትለፈልፉ ጸጥ ብሎ የሚሰማችሁ በምድር ላይ የመጨረሻ ወገናችሁ እሱ ነው ባለመደመጥ ብዙ ሰው ሞቷል እድሜያችንን ይቀጥሉልናል አዋቂዎች ማክበር አዋቂዎችን ማክበር አለብን እሚሰሙ እንኳ እያስከፈሉ ነው ያሉት ዛሬ ለጆሮ ጆሮ ላዋሱበት እሚሰሙ የሚሰማቸው ሊቃውንትስ ዋጋቸው ምን ያህል ነው ስንተኛ ላይ ያል ነው አምስት አዋቂዎችን መጥላት በጣም እየበረከተ ነው በጣም አገራችን ሰባ ከመቶ ወጣት ነው እያልን ያለ ነው ጥሩም ነው ግን የሚመራም ያስፈልጋል ሽማግሌ ያስፈልጋል እሺ 5 ስድስተኛ ዓለምን የህፃናት ማድረግ የሰለጠነው ዘመን ምንድን ነው ግቡ ስንል ሁሉን ህፃን ማድረግ ነው ግቡ ሽማግሌውም አዋቂው የተጣበቀ ልብስ ይለብሳል አጫጭር ልብስ ይለብሳሉ ያረጁት እርጅናቸውን እንዳይቀበሉት የወጣት የሀ0 ዓመት ቁሳቁሶች ይደረግላቸዋል የሚበላው ምግብ ጣፋጭነት ያለው ለህፃናት ማባበያ ያለው ምግብ ነው ከበድ ከበድ ያለ ቃል እንዲወገድ ተብሏል የቁም ቁም ነገር ያዘለ ነገር ቀለል ቀለል ያለ ነገር ሰዎች ማየት የሚፈልጉት ስለ ህይወት ስለ ዘላለም አይደለም እንትና የምትባል አክተር ምግብ ስትበላ የገበያ ቦታ ላይ ሄዳ ጫማ ስትመርጥ እሱ ይተላለፋል አለምን ወደ ህፃን መንደርነት ለመለወጥ እየተከጀለን ያለው አ የ የ አመት ሽማግሌ የሀያ ወጣት መሆን ነው የሚፈልገው አንደኛ ወጣቱ ሰባ ዓመትን አያቀው ይመኛው 20 ዓመትን ነው ኮይ የማቀው ነገር ሁለተኛ የ ዓመት ወጣት ህይወትን በሚመለከት እንጭጭ ነው እንጭጭነት እንዴት ይናፈቃል እግዚአብሔር የሰጠንን ክብር አላወቅ ነው ስለዚህ ዓለም አንድ አይነት መልክን ነው እያመጣች ያለችው እሱ መልክ ምንድን ነው ህፃንነት ዛሬ አለምን የሚመሩ መሪዎች ስታዩ ያስደነግጣሉ ያስደነግጣሉ ሰሜን ኮሪያ ያለውን መሪ እስቲ አስቡት ሁ በኒኩለር የሚዝት ነው ሌሎችም ሽማግሌዎቹም ከሱ የተሻሉ አይደሉ ውሃ እንደ መራጨትን የሚያወሩት ስለ ኒኩለር ሲያወሩ የሚያወሩት ንግግር ምንም ዘለላ የለውም ፍሬ የለውም ዓለም ወደ ህፃንነት ነው ያለችው መሰልጠን እንፈልጋልን አለ ህፃን ለመሆን ነው እየፈለግን ያለ ነው እውነተኛ ስልጣኔ እግዚአብሔርን መፍራት ነው ሰው ሰልጥኖ ጤናውን ካልጠበቀ ሰው ሰልጥኖ ካደገ ካላመለጠ ምንድነው ጥቅሞ? እግዚአብሔርን መፍራት ግን ለጤናም ይጠቅማል ለኢኮኖሚም ይጠቅማል? ለአይምሮ ሰላም ይጠቅማል 57 ሌላውን የማናደድ ዘመቻ ከጥቃቅን ቀበሮች አንዱ ነው ሌላውን የማናደድ ዘመቻ ሌላውን የማናደድ ዘመቻ ስሙንም ማንጠራውን ያንን ቃለ ምድር የፈለግ ነው ያንን ንብረት ለምንድን የፈለግ ነው ምናልባት የምናናድደው ሰው ስላለ ነው የሚያስፈልገን ላይሆን ይችላል ግን ለነገሌ የምናስተላልፈው መልእክት አለን ቤት መግዛት ያለብን የምናናድዳቸው አከራዎች ስላሉ አይደለም ቤት ስለሚያስፈልግ ነው እኛ ልጆች አይደለንም ለብሽሽቅ አንባጅትም ለፉክክር አንባጅትም ቁመት ለመለካካት አንባጅትም ብዙ የማናደድ ዘመቻዎች አሉ ይሄ ነገር እያደገ ይመጣና መሪዎቹ ሌላውን ለማናደድ በአቅማቸው ሲመቱ ትልቅ ተራራ ይፈርሳሉ ለማናደድ ተብሎ ታሪክ ሊጠፋ ይችላል ትውልድ ሊመክን ይችላል የወጣው ላይ ገባ ይችላል ንብረት ሊባክን ይችላል ጥቃቅን ቀበሮዎች ናቸው ግን ትልቅ ጉዳት የሚያደርሱ ናቸው የሚለፈልፉ ሁሉ የዋቸው የሚያናድዱት ሰው አለ አንድን ግለሰብ ለማጥቃት ሚሊዮን ሰው ይበክላሉ እሺ ሰው ይተኩስ በይላማ እንዴት አይተኩስም አይን ጨፍ እንዴት ይታጨላል የማናደድ ዘመቻ ወንጌል የሚሰበክ ይመስላችኋል ይሰበካል እግዚአብሔር ስልጣኔ እግዚአብሔር ስለሆነ ጥቂት ቦታ ነው ወንጌል የሚሰበክ ያለው የማናደድ አገልግሎት ነው ያለው ፕሮቴስታንቱ ኦርቶዶክሳዊት ቤተክርስቲያን ለማናደድ እዚህ ያለው ደግሞ የኛው ደግሞ እነሱን ለማናደድ የማናደድ አገልግሎት የለም እግዚአብሔርን የማክበር ሰውን የማዳን አገልግሎት ነው ያለው ወንጌልን ሳይቀር የብሽሽቅ መሳሪያ አርገነዋል በእግዚአብሔር ንብረት እየቀለድን ያለ ነው ስለ ጥቂት ቦታ ነው የሚሰበከው ነገር ካልመጣ መስበክ የማይችሉ ሰዎች አሉ እንግዲህ የሚሰብኩትን ስብከት ብለን ከጠራ ነው ረብሻ ከሌለ ዱዳ የሚሆኑ አሉ አብዛኛው ሰው ቤተ ክርስቲያን የመጣው በዓለም ያልጨረሰውን ጠብ ለመጨረስ ነው በአለም ያልጨረሰውን እንዴት ክርስቲያን አትንኩል ከነካችሁን እኛ ብሳለ አይፎክርም ክርስቲያን ይጸለያል ክርስቲያን ተኩስ አይልም ክርስቲያን ግደል አይልም የክርስቶስን መልክ እያበላሸን ያለ ነው ወገኖች አማኝነትን ከወንድነት መለየት አለብን ጸሎተኝነትን ከአርበኝነት መለየት አለብን ተቀላቅሎብናል ሀምሳ ስምንተኛ አየር ላይ አዘኔታንና ደስታን መጨረስ አየር ላይ እና ደስታን መጨረስ እገሌ እኮ ተቸገረ አሉ ትላላችሁ አዎ ይላችኋል በማህበራዊ ሚዲያ ላይ እርዱኝ ብሎ ለቋል እና እኔም ላይክ አድርጌዋለሁ ይላችኋል የላይክ እርዳታ ነው ወይ ዛሬ በላይክ ምጽዋት ሰው ተረጋግቶ ነው ያለው አየር ላይ ሰው ለቅሶ እየተደራረሰ ነው ያለው አየር ላይ ሰው እንኳን ለዚህ አበቃ አበቃሽ እየተባባለ ነው ያለው የሰይጣን ዋነኛ አላማው አካላዊ ግንኙነታችንን ማቋረጥ ነው እንደ ኮቪድ ያሉ በሽታዎች በዋናነት የታቀዱበት አላማ ማህበራዊነትን ማፍረስ ነው ሰውና ሰው እንዳይገናኝ ማድረግ ነው ምክንያቱም በመገናኘት እንድናለን በመገናኘት እድሜያችን ይረዝማል የሰውን ልጅ ዘመን ለማሳጠር የተደረገ ነው አለም በክፉ ተይዟል የምንለው በዚህ ነው 59 እውቀትን ጠልቶ ገንዘብን ማሰስ በቼም አለም ረዥም ጉዞ ተጉዛለች አለም በተጓዘችበት ረጅም ጉዞ አንድ ፈላስፋ ፍልስፍናዬ ሀብት ነው ብሎ በድህነቱ ይመካ ነበረ አንድ ባለጠጋ ደግሞ ሀብቴ ሀብት ነው ብሎ አዋቂዎችን ያማክር ነበር አሁን የሁሉንም ነገር የሁሉንም እሴት የሁሉንም ጸጋ ጠቅልሎ የያዘው ብር ነው ስለዚህ ሰዎች ለምን ያውቃሉ ለምን ይማራሉ ለምን ይፈላሰፋሉ ለምን ባለሙያ ይሆናሉ ዋናው ብር ነው ስለዚህ ቀጣ ዓለማችን ምንድን ነው የሚገጥማት ስንል ብዙ ሰው ገንዘብ ይዟል ባለሙያ ግን አይኖርም ሞያህ በራሱ ሀብትህ ነው እግዚአብሔር ለአንዳንዱ የኪስ ሀብት ይሰጣል ለአንዳንዱ የአይምሮ ሀብት ይሰጣል ለአንዳንዱ እጁ ላይ ጸጋ ያስቀምጥለታል የነካው ነገር ሁሉ እንዲስተካከል ያደርግለታል ገንዘብ አባጠቅል ጸጋ ሁኗል ያውም እኮ ክፉ ጌታ የተባለው እኮ ነው መርዝ ነው የተባለ እኮ ነው የክፋት ሁሉ ስር ነው የተባለው እሱ አባጠቅን ልጸጋ ሁኗል ስለዚህም የሚያክመውም ሰው የሚያቅደው ምንድ ብር አግኝቶ ከዛ ለመውጣት ነው የሚያስበው ብታሳዩት ገንዘብ አንድ ቀን ያለ የሙያ ክብር ወደቀ የእውቀት ክብር ወደቀ የጥበብ ክብር ወደቀ ይሄ እየገፋ ይመጣና ቄስም ገንዘብ ሲያገኝ ሊያወልቅ ይችላል መኖክሴም ገንዘብ ሲያገኝ ግቤን መታው ሊል ይችላል እያደገ ነው የሚመጣ ሁሉ ነገር እድገት ያሳያል እውቀትን ጠልቶ ገንዘብን ማሰስ ከጥቃቅን ቀበሮች አንዱ ነው ስልሳኛ ስላቅ እነኚህ ከአጋንንት ጋራ ቤተ ዘመድ የሆኑ ሰዎች አሉ ሲያወሩ እንደምትሰሙት እነኚህ ሰዎች ከአጋንንት ጋራ ሲገናኙ የአጋንንት የመጀመሪያው መገለጫቸው ስላቅና ፌዝ ነው አጋንንትን በአካል አየን የሚሉ ሁሉ ይህን ነው የሚናገሩት ስላቅ ፌዝ የአጋንንት ዋነኛ መገለጫው ነው ዛሬ በሞቱ የሚያፌዝ ትውልድ ነው እየፈጠር ያለ ነው ነገሮች ወደ ቁልቁለት ነው የሚወርዱት ሰው ግን እያፌዘ ነው ያለው ሰው ውሃ እየበላው የሚቀርጽ ሰው ነው እኮ ያለው የማዳን ልብ የማዘን ልብ ሁሉ አተናል ስላቅ በዙፋን ተቀምጦ እየገዛን ነው ያለው ቃቅን ቀበሮች አንዱ ስላቅ ነው ስላቅ ነው አለቃ ገብርሃና በሶስት ቤተመንግስት መንግስት የኖሩ ሰው ናቸው በጼ ቴዎድሮስ በጼ ዮሐንስ በዳግማዊ አጼ ምንሊክ ቤተ የኖሩ አራት አይና የሚባሉ በአራት ጉባኤያት የሚጠየቁ ሰው ናቸው ሰው ህዝቡ እውቀት ስለማይወድ መጨረሻ አጫዋች ሆኑ ስላቅ ውስጥ ገቡ ስላቅ ፌዝ እውቀትን ከንቱ ያደርጋል አንዳንድ ህይወትን ቀለል ለማድረግ ልንጫወት እና እንችላለን ሙሉ ህይወታችን ፌዝ ሲሆን ግን አደጋለሁ ለምንድን ነው አገሩ የማይድ ነው ሀገራችን ለምንድን ነው ካለንበት ችግር የማንወጣው? ስንል ፌዘኞች ስለሆነ ነው ፌዘኛ ሰው እያመመው መሳቅ ነው የሚፈልገው እየሞተም መሳቅ ነው የሚፈልገው ሁልጊዜም ካለንበት ችግር ለመውጣት የህመም ስሜት ያስፈልጋል ሰው ሲጎዳ መታመም ያስፈልጋል ሰው ሲገደል መታመም ያስፈልጋል ፍትህ ሲጠፋ መታመም ያስፈልጋል ሁሌ የፈውስ መነሻው የህመም ስሜት ነው ፌዝና ስላቅ ያወጣል ያወጣል ስልሳ አንደኛ ብሽሽቅ ወይ እንደቀደሙት አባቶቻችን ባለ ቅኔዎች ብንሆን ቅኔ ፍልስፍና ነው ብሉያትን ሀዲሳትን የዓለምና የቤተ ክርስቲያን ታሪክን ማወቅ ይጠይቃል ሙሉ እውቀት የሌለው ሰው ሊቀኝ አይችልም ወይ የቅኔ መንገድ ብንገባ እያጫወትን እውቀትን እናስተላልፋለን ብሽሽግ ግን በውስጡ ምንም የለውም ፍሬ የሌለው ገለባ ነው ዛሬ ሰዎች እየተበሻሸቁ ነው ያሉት እና ዝሆን ሲራገጥ የሚጎዳው ሳሩ ነው ይባላል ሲበሻሸቁ መሃል ላይ የሚጎዳ አለ ደግሞ እየተጎዳን ነው እኮ ነው። ዩኒቨርስቲዎች ገነባን እንጂ የሚገባ ልጅ ወደፊት ላይ ኖር ይችላል ቤት ላጡ ሊከራይ ይችላል ዩኒቨርሲቲን ከመገንባት በፊት ዩኒቨርሲቲ የሚገባ ትውልድ ነበር መገንባት የነበረብን። ዛሬ ልጆቹ ትምህርትን እንደ አባት ገዳይ እስኪጠሉ ድረስ ደርሰዋል እነሱ ላይ አልሰራንም የትምህርታችንም የመጨረሻው ግብ ልጆቹን እንግሊዝኛ ማናገር ነው ቋንቋ ጥሩ ነው ግን ብቻውን እውቀት አይደለም ማን ነው ሲባል ሰምቻለሁ እንግሊዝ ሀገር ካየኸው የሚደንቅ ሲባል እንደው የአራት አመት ህፃን ሁሉ እንግሊዝኛ ወራል ብለው መልስ የሰጧሉ ይባላል በገዛ ሀገሩ በገዛ ቋንቋው እስከዚህ ድረስ ደርሰናል በነገራችን ላይ በገዛ ቋንቋው የማይማር የትኛውም ሀገር አያድግም የተለወጡ ሀገሮች በሙሉ በቋንቋቸው ማስተማር ሲጀምሩ የተለወጡት ምክንያቱም ቋንቋ ውስጥ ምን አለ መሰላችሁ ባህል አለ ማንነት አለ ስሜት አለ ብሶት አለ ደስታ አለ ያንን ቋንቋ የሚማረው ይሄ ቋንቋ የመጣበትን ሀገር ማየት አለብኝ ነው የሚለው ስለዚህ እንግሊዝኛ ስናስተምረው እንግሊዝን ለማገልገል ነው የሚያቅድ ይሄ አገሩ የባለ ሀገሩ እንዲሆን በራሱ ነገር መማር አለበት በራሱ ነገር አለበት ጣሊያን ከወጣ በኋላ ኢትዮጵያ በቅኝ ግዛት የተያዘችው በስርዓተ ትምህርቱ ነው ንጉሱ ሙሉ ለሙሉ የትምህርት ስርዓቱ ለእንግሊዞች ሰጧቸው ሌላ ቅኝ ግዛት ኢትዮጵያን የምናፈርሳት በትምህርት ስርዓቱ ነው አሉ ይህን ጽፈው አል ኮ ያ የተማረ ትውልድ ነው አገር እያፈረሰ ያለው ኢትዮጵያን እንደ ዳቦ እየቆራረሰ ያለው በዛ ስርዓተ ትምህርት ያለፈው ነው ስለዚህ ሌላ ቅኝ ግዛት ጣሊያን ከወጣ በኋላ የቀጠለ ጣሊያን ነው የሆነው ስልሳ ሁለተኛ ማሸማቀቅ ማሸማቀቅ የበለጠንን ሰው መድረስ እሱ ላይ መድረስ የበለጠንን ሰው መቅደም ይሄ የሰውነት ክብር ነው ያንን ሰው በብረት ዘነዘነ አናቱን ብለን ጸጥ ማሰኘት ዛሬ በሀገራችን ስም ያልወጣለት ሰው ማነው ነገ ነገሩ ማን ነው ስም ያልወጣለት ሰው ይሄ ከዓለማዊነት እስከ ቤተ ክርስቲያን ድረስ ነው በቤተ ክርስቲያንም አንድ ደና ሰውን ካለ ስም ይወጣለታል ትንሽ ችግር አለበት በሃይማኖት ይባላል የሚገመግመው ሰው ደግሞ ምንም እውቀት የሌለው ሰው ነው ለምንም ማይል ህዝብ ስለፈጠርን ይለዋል ያስተጋባል በሀገር ላይም እንደዚሁ ነው በሽታ በሀገር ላይ ተከስቶ ከሆነ ያንም በሽታ ለሰውየውን ሰጥና እናሸማቅቀዋለን የሆነ ኃጢአት ደግሞ መጥቶ ከሆነ ሰጥተን እናሸማቅቀዋለን አላማው ማኮሰስ ነው አንድ ነገር ተገንዘቡ ወገኖቼ ሙዝ የሚያፈራው ለራሱ አይደለም ብርትኳን የሚያፈራው ብርትኳን ብርትኳን ብልቶ ሊቅ ቢያውቅ ባለሙያ ቢጠበብ ለእኛ ነው እግዚአብሔር የላከልንን በረከቶች እያመከንን ያለ ነው በኛ ሀገር ላይ የሚሰደብ ስም የሚወጣለት ሰው ካለ አሳዳችሁ ወዳጅ አድርጉት ትክክለኛ ሰው ነው በአብዛኛው የምታዩት ነው በማሸማቀቅ ስም በመስጠት ትዳሩን በማፍረስ ሙያውን በማበላሸት ንግዱ ላይ አመድ በመነስነስ የተካንነ የሚገርመው ይሄን ሁሉ ጉድ ይዘን አለም አደጋችን ይደንቀናል እንዴ እኮ ድንክ ለመሆን የወሰንበት ታሪካችን ነው 6 ሳ በሌሎች ጉዳይ መኖር በሌሎች ጉዳይ መኖር የሌሎች ጉዳይ መቼም ትንሽ መረጃ አለዋውጣል አደለም ኑሮ ግን አይሆንም ኑሮ አይሆንም ሁሉ ሰው የተመደበለት የራሱ ኑሮ እሱ እሱም መኖር አለበት በጉዳይ ነው እየኖርን ያለ ነው የምንኖርበት ምንም ነገር የለንም እስቲ በየቤቱ ብትሄዱ የሚያወሩበት የጋራ ርዕስ የላቸው ስለዚህ ቴሌቪዥን ክፈቱ ይባላል የሚያወሩት ነገር የለማ ቴሌቪዥኑን አንድ ቃል ሲያ አይገርምሽም ያወራሉ ሲያልቅባቸው እንደገና ደግሞ አሁንም ከቴሌቪዥኑ የቤተሰብ አባላችሁ ስንት ነው ሲባሉ አራት ነው ይላሉ ግን አምስተኛው ቴሌቪዥን ነው እንደሞ ዋናው እሱ ለምን መሰላችሁ ስለማያነቡ ሀሳብ የለም ቴሌቪዥን ከሌል ይኮራረፋሉ መብራት ከጠፋ ይኮራረፋሉ እምናነበው ከሰው ጋር ለመነጋገር እንድንችልም ነው በሌሎች ጉዳይ መኖር መቼም እኔ አደጋዎችን ችግሮችን ማዘን በእውነት ይገባናል እስ አንድ ወር ይዘን እንምጣ ምን ላይ ነው የከረም ነው አንድ ጉዳይ ነበረ እሱን ለሳምንት አብላላ ነው ሌላ ጉዳይ እስኪመጣ ሌላ ጉዳይ እስኪመጣ በዝልዝልም እንቀጥላለን ካልመጣ በትኩስ እንተወዋለን ከዛ ሁለተኛ ጉዳይ ይመጣል ሶስተኛ ጉዳይ ይመጣል አንዳንድ ጊዜ እንዲህ አይነት የእንጀራና ጡጦ የሚያቀብሉንም ሳይኖሩ አይቀሩም። የቤት ስራ ይሰጣቸው እየተባለ የቤት ስራ ለሚሰጡን በዋናነት አለመቀበል ነው መድኃኒቱ ጉዳይን እየኖርነ ያለ ነው ፖለቲካ ቤትም ዓለም ላይ ከአምስት ዓመት የአንድ ዓመት ወሬ ነው እፎ ይባላል አራት ዓመት እኛ ሀገር በየቀኑ እንኖረዋለን በየቀኑ ምርጫ ያለን ይመስላል የፖለቲካ ግለቱ መሪዎቹም ስራቸውን ይስሩ እኛም ስራችን ለምንድነው ለምንድን ነው ትዳር የሚያውቀው ለምንድን ነው ጉርብትና የሚያፈርሰው ለምንድን ነው ወዳጅነት ላይ አመድ የሚነሰንሰው በሌሎች ጉዳይ መኖር ስለገሌ ስለገሌ ስለ የተበደሉ ሰዎችም ካሉ ወደ ፖሊስ ነው መሄድ ያለባቸው ለምን ማህበረሰቡ ነው የሚጠብጡት ትዳራቸው የተናጋባቸው ሰዎች ካሉ በቃ ሽማግሌ ጋር ነው መሄድ ያለባቸው አያችሁ ያ በነፃ የነበረ የሽምግልናው ስርዓት የቤተሰብ ስርዓት ፈርሷል እዛ ጋር ከንስሐ አባትም ጋር ከአማካሪም ጋር ያለው ግንኙነት ፈርሷል እሺ ሌሎችም ማለም ግን በቢሮ ደረጃ አደራጅ የትዳር ቢሮ አለ የምን ቢሮ አለ የስነ ልቦና አለ ከፍለውም ሰዎች ይፋታሉ ቢያንስ መኖር ካልቻሉ ያ ሁሉም የለንም እኛ ወይ ተቋሙ የለንም ወይ ማህበራዊነቱን አተነዋል ስለዚህ ጉዳዩ ገንፍሎ አደባባይ ይወጣል ሚስት የባሏን ጉድ አደባባይ ታወራለች ከዚህ በላይ የሚያሳዝን የሚያስለቅስ ነገር የለም ወገኖች ሚስት የባሏን ባል የሚስቱ አደባባይ ቀርጾ ይለቀዋል ይሄ የፈራረሰ ማህበረሰብ ማሳያ ነው ማሳያ ነው በሌሎች ጉዳይ መኖር እኛም እየኖር ነው ይህን የምንኖር የራሳችንን ኖሮ ትተነዋል በሽም እንዴት ራሱ በልትን እንደምናድር የእግዚአብሔር ተአምር ነው የእግዚአብሔር ተአምር ነው ስልሳ አራተኛ በቀላሉ አደራን መተው በቀላሉ ሰዎች ቤተክርስቲያን ይመጣሉ ቤተክርስቲያንን ሃይማኖትን አልለቅም ይላሉ ቃል ሳያስገባቸው ቃል ይገባሉ በስንተኛው ቀን ሃይማኖት ይለውጣሉ በአደራው በቃሉ የሚቆይ ሰው ሰዎች ተነስተው ማንም ሳያስገኝ ስለአንድ ሰው መልአክነት ያወራሉ ወዲያውኑ ሰይጣን ነው ብለው ያረክሳሉ ግማፈርም ቀረ እንደ የፊት ምስጋና ለኋላ አሜት ያስቸግራል ይባላል እኛ ያላስቸግረንም ማመስገኑ ማማቱም ለኛ ቀላል ነው በቀላሉ አደራን መተው እንደ ቀላል ነው የምንተው ምንም የሚከብደን ነገሮች እያጣን ያለ ነው ስልሳ አምስተኛ ቢስነት ሰው በሁለት ነገር ይጠበቃል አንደኛ እግዚአብሔርን መፍራት ነው ሁለተኛ ይሉኝታ ነው እግዚአብሔር ባይፈራ በይሉኝታ ቢያንስ እንደው ከማህበረሰቡ እሴት ላለመውጣት የሚሆነው ጨዋነት አለ ይሉኝታ ቢስነት እያየለን ያለ ሰዎች ይሉን እያጡን ምን እባላለሁን እንኳን እያጡን ያሉት ከእግዚአብሔር ፈሪያ እግዚአብሔር መንፈሳዊነት ነው ይሉኝታ ቢስነት ሰውነት እኮ ቢያንስ ሁለቱንም እየከሰርን ነው ያለነው ትልልቅ እናቶች አታዩ ማህበራዊ ሚዲያ ላይ ያስደነግጣችኋል እኮ ምንድነው እየሆነን ያለነው ምንድን ነው የሚይዝ ሰውስ ማን ሁሉ አብዶ ትልልቅ እናቶችን ትልልቅ አባቶች እንታያላችሁ ያላችሁ በጣም እየነገስ ነው ያለው ሰዎች ምንም ስጧቸው ቴንኪ አይሏቸሁም ቀምተው ነው የሚሮጡት ምክንያቱም የኔን የሰጠሽኝ አይነት ነው የኔን የሰጠኝ እስካሁን ደ ማድረግ አይነት ነው ለደግነት እንኳ የማይመች ዘመን ይሉንታቢስነት በጣም በስተዋል ሰዎች የኋላውን ለማየት አንገት እያጡን ያሉት በችግር ዘመን የረዱንን ሰዎች ሄደን ከጠየቅን ስንት ጊዜያችን ነው ወገኖች ይሄ ምኩ ይሉንታቢስነት ነው መጠየቅ አለብን በዛ ሰዓት የደረሱልን ሰዎች ናቸው ለገቢ ተንገብገብለት ይባላል ገቢ ማለት ማለት ነው ዘሎ እሳት ውስጥ ገብቶ ከእሳት የሚያወጣህን ተንገብገብለት ሊጠላትን ውደድ እኮ የሚጀምረው ወዳጅን ከመውደድ ነው ውለታ መልካም ያደረጉላችሁን ስለናንተ መከራ የተቀበሉትን ሁሉ አትርሱ ሰው አንገት አለው ዞር ብሎ የኋላውን ያያል 6ሳ ስድስተኛ መነዳት መነዳት መቼ የምታዩት ነው አላዋቂ ሰው ደፋር ነው ምንም የሚይዘው ነገር የለም ደፋር ነው አንድ አላዋቂ ደፋር ይወጣል አንድ ነገር ሲናገር ጀማው ይነዳል የሚደንቃችሁ ያ ሰው አስተውሎ ልክ አልነበርኩም ቢል እንኳ ተከታዩ ይቀጥላል እንጂ አይቆምም ከለማበት የተጋባበት ይባላል በፍጹም አንተ እኛ ግን አንተው የሚሉት ተጸጽቻለው እኔ እኮን እኛ ያስጀመርኳችሁ እኔ ስለነገርኳችሁ ያን ያመናሹት አይቀበልም ልክ እንደ ተተኮሰ ጥይት ነው መልሶ ቀልሀ መሆን አይችልም መነዳት በጣም እየበዛ ነው ያለው ወታችሁ የሆነ ነገር በሉ እንዴት ሊባል ቻለ እውነት የለም ማጣሪያ የሚባል ነገር የለም የፈረደበት አለ ጫፍ ሳይያዝ አይወራ የሚባል ነገር አለ በሀገራችን ወሬው በቃ ያልፋል አረንጓዴ መብራት እሱ ነው ጫፍ ሳይያዝ ብዙ ነው የሚወራው ከአመታት በፊት አንድ ትልቅ ሹም ቢሮ 15 አንድ አስራ አምስት ዓመት ሆነ አስራ አምስት እንዲበላ ይሆነኛል ድንገት ተገኝቼ ሰው ጸጥ አለ እና አንድ ነገር መሰጠት አለበት የሆነ ወሬ ተፈጥሮ ይለቀቅ ተባለ እኔ ቁጭ እንዲህ ምን እናንተ ከክርስቲያን ቤተሰብ አልተወለዳችሁም እንደ ሰላም እኮ ነው ሁለት ሶስት ቦታ ነው ስልክ የተደወለው ስወጣ ከተማው በሙሉ ያንን የሚያወራው ግማሹ ይዝታል ግማሹ ይበሳጫል ግማሹ ያለቅሳል የሚፈጠሩ አሉ የወሬኩ ፋብሪካ አለ በሀገራችን መነዳት መነዳት እዛ ጋ የተሰፋውን ስፌት እውነት ነው ተብሎ ለእናንተ ይነግሯቸዋል ለእኔ የነገሩን ሰዎች ነበሩ መነዳት 67 የደቦ ፍርድ ይሄ በጣም የሚያስፈራ ነገር ነው ወገኖች ካየናቸው ነገሮች ሁሉ የሚያስፈራ የደቦ ፍርድ የሰዎች ፎቶ ይለቀቃል ይሄንን ሰው ሰፈሩ ያላችሁት እርምጃ ውሰዱበት ሰዎች በቀጥታ እየተቀረጹ እየተደበደቡ ሲለቀቅ እያያችሁን ያላችሁት ያስደነግጣል ሰው ሰውን ዘግዝቆ ሰቅሎ ፎቶ የሚነሳበት ሀገር ላይ ነው ያለ ነው ከዛ በኋላ የምንለው ምንድ ደግሞ ኢትዮጵያ የክርስቲያን ሀገር ናት የደቦ ፍርድ እየበዛ ነው ያለው የደቦ ፍርድ መነሻው ምንድን ነው ስንል ህግን የሚያስከብሩ ህግን ማስከበር ያለመቻላቸው ማሳያ ነው ትተውታል ማለት ነው ሁለተኛ የአንድ ህዝብ ስድነት የሚጀምረው ወይም መዋቅሩ ህዝቡ የተዋቀረበት ነገር ፈራረሰ የሚባለው የደቡብ ፍርድ ሲጀምር ነው የደቡብ ፍርዶች ምን እንደሚያመጡ ልንገራችሁ እየቀጠሉ ሲሄዱ የበደለህን ሰው እቤትህ ውስጥ እስር ቤት ታቋቁም አለ ገራ ፊት ራስ መቅጣት ትጀምራለ ማለት ነው ወደዛ እየተጓዝን ያለ ነው ሰሞኑ እያየው ነበረ ብዙ ሰዎችን በሏቸው ተብሎ ካጠፉ መጠየቅ አለባቸው መንግስት ባለበት ሀገር ላይ ህግ ባለበት ሀገር ላይ በቀጥታ እንትን እያሉ ደም እያፈሰሱ እየቀረሱ ይለቃሉ እያናዘዙ ይለቃሉ ወገኖቼ የደቡብ ፍርድ አደገኛ ነው ሀገሪቱን ከሶማሌ በላይ ከሊቢያ በላይ ከየመን በላይ ሊያፈራረሳት ይችላል። በዛም ቢሆን እኮ አሸባሪ የሚባሉት እንኳ ዳኝነት ያከናውናሉ በእነሱ አካባቢ ላይ ሌባ የለም በእነሱ አካባቢ ላይ ማንም የበደለውን አይቀጣም ምክንያቱም መንግስት ነው ብለው ስለሚያስቡ ብይን ይሰጣሉ የደቦ ፍርድ ትናንሽ መንግስት ህዝብ በሙሉ ዳኛ ሲሆን አደገኛ ነው በአንድ ሰው የጀመረ ሚሊዮን ያካልላል ወገኖቼ ዛሬ መቃወም አለብን ያጠፋ ካለ መንግስት አለ ይህን ማመን አለብን ወገኖች አለ ላለው ማስረከብ አለብን ስልሳ አለ መደማመጥ ለውይይት ሲገባበዙ ተንታ ያላችሁ ሁሉም ሰው ነው የሚያወራው ሁሉም ሳውርቶ ሁሉም ሳይስማማ ይለያያል መደማመጥ ያስፈልጋል ሁሉ ጊዜም የነገሩን ብልሃቱን የምናገኘው በማዳመጥ ውስጥ ነው ስለ ህይወት ሙሉ እውቀት ያለው ማንም ሰው የለም ማንም የለም እየተረዳዳን ነው የምናሟለው እግዚአብሔር ፍጹም ሰውን አልፈጠረም ሁሉ ነገር አለኝ ከማንም አልፈልግም የለም መደማመጥ ያስፈልጋል መደማመጥ በጣም አተናል። የበላዩ የበታቹ ማድመጥ አለበት የበታቹ የበላዩን ማድመጥ አለበት የአራዊት ጉዞ እንኳ በአሁኑ ሰዓት ላይ በሰላም የሚከናወነው አራዊት በህብረት ይጓዛሉ አንዳንድ እንስሳቶች ከዚህ ከኬንያ ጀምረው እስከ ታንዛኒያ እስከ ቦትስዋና ድረስ ጉዞ ያደርጋሉ በሚሊዮን የሚቆጠሩ ዝንፋይ ሉ መሪ መደማመጥ ያስፈልጋል ከግቡ ለመድረስ 6ልሳዘጠነኛ ተጠቅሞ መጣል ተጠቅሞ መጣል አንዳንድ ስልኮች በጣም ያጨናንቋቸዋል እንዴት ደወለ ገሌ ናፍቅ የሆነው ስትሉ የሚፈልገው ነገር ነበረ ይቅር አርጋችሁ ያንን ነገር ታከናውናላችሁ ልክ ሲጨርስ ይረሳችኋል እንዲህ አይነት ቀማኛነት ሌብነት ዱርይነት እየተስፋፋ ያለው እነኝ ሽቶ ተቀብተው በሚወጡ ሰዎች ነው ደሞ ዘመን ገባን በሚሉ ሰዎች ነው ይህን የምታዩት መጣል ዛሬ በሰለጠነው ዓለም ጊዜ ለማትረፍ ተብሎ ይሄ የኛ የምንበላበት ይ ሳህኑ አለ አደለ ዓመት ዓመት የሚቆየው የለም የካርቶን ሳህን አለ መጠጫው ልክ እንደዛ አለ ይበላሉ ይጠጣሉ ያንን ጠራርገው ይጥላሉ ምክንያቱም ሰሃንና ብርጭቆ ለማጠብ ጊዜ እንዳይፈጅ ተጠቅሞ መጣል በዛ ጀመር ነው ወደ ሰው ቀጠል ነው ሰውየውንም እንበላበታለን እንጠጣበታለን ከዛ ጠራርገን እንጥላለን ጸጸትም የለንም ተጠቅሞ መጣል በጣም እየበዛ ነው ያለው ተጠቅሞ ጥሏችሁ ከሆነ ብዙ አትበሳችሁ እግዚአብሔር ስለሚያነሳችሁ እናንተ ግን ለሰው ክብር ይኑራችሁ ሰባኛ ከጥቃቅን ቀበሮች የመጨረሻ የምናየው ልዩ መሆን ልዩ መሆን ከጥቃቅን ቀበሮች አንዱ ነው ልዩ የመሆን ፍላጎት ያሉ ሰዎች አሉ በአረማመዳቸው ልዩ በልብሳቸው ልዩ በሽቷቸው ልዩ ልዩ ሰው የመሆን ጥማት በጣም እያየለን ያለው ልዩ ስንሆን ለቀስት እንመቻቻለን በአንዳንድ ከተሞች ላይ የሚታገቱ ሰዎች ለምን እንዴት ተለዩ ብዬ ጠይቃለሁ አለባበሳቸው ትንሽ ለየት ተካለ ከማህበረሰቡ ያግቱታል ስለዚህ በሮም ሲኖሩ እንደ ሮማውያን ይባላል ማህበረሰቡን ብዙም ብዙም ከማህበረሰቡ ብዙ አለመለየ ጥሩ ነው ልዩ ስትሆኑ ቀስትና ጦሩ ይበዛል አምስተኛው ፓትሪያርክ አለባበሳቸው ለየት ይል ነበር አደለም እንደሳቸው ቀስት የበዛበት የለም ምን ይሆን ብዬ ሳስብ እንደው ጥቁር ልብስ ለብሰው ቢሆን ኖሮ ከስልሳ ብፅዋን አባቶች መሀል መነጠል ስለሚያቅታቸው አይነኳቸውም ነበረ ለየት ስትሉ ለቀስት ትመቻቻላችሁ ልዩ የመሆን ፍላጎት አዲስ ትውልድ ላይ በጣም ታያላቸው ልዩ መሆን ልዩ መከራ ሊያመጣ ይችላል ጥቃቅን ቀበሮች ሰባውን አየን አሁን ወደ መጨረሻ ወደ ድምዳሜ ነው የምንሄደው መንስኤው ምንድን ነው ምንድን ነው አንደኛ እግዚአብሔር የለሽነት እግዚአብሔር የለሽነት ሰዎች የትምህርት ተቋም ገብተው አመጣ ሊሉ ይችላሉ ከአንድ ከሃዲ ሰው ጋር ውለው አመጣልሉ ሊሉ ይችላሉ አንድ መጽሐፍ አንብበው ትንሽ እውቀት መጥፎ ነች አንድ መጽሐፍ አንብበው አይምሯቸው የሞላ ሲመስላቸው እግዚአብሔር የለሽነትን ይለማመዳሉ በእኛ ሀገር ግን እግዚአብሔር የለም ተብሎ በአዋጅ ነው የተነገረው ያ እግዚአብሔር የለሽነት ከአደባባይ ወድቆ የት ገባ ሰው ልብ ውስጥ ነው ያለው በዛ ዘመን እንደውም ስናየው ከአሁኑ አንጻር ሰዎች የለም እያሉ እንዳለ አድርገው ይኖሩ ነበረ አሁን አለ እያሉ እንደሌላ አድርገው የሚኖሩት እነኛው ሰዎች ቤተክርስቲያን አካባቢ ገብተዋል ቤተክርስቲያን ከአንድ ያባወራ ቤት እንኳ እንድታንስ አርገወታል ክብሩ ሁሉ እንዲርቀ ተደርጓል እግዚአብሔር የለሽነት ለጥቃቅን ቀበሮች መፈልፈያ ነው ደርግ መጣ ትልቅ ቸርነት ብለን የምናነሳው ቤት ወርሶ ሰጠ ነው የምንለው። በሰው ገንዘብ ቸር መሆን ይቻላል ገበሬው መሬት ተሰጠ ነው የተባለ ከፊውዳሎቹ ወጥቶ የመንግስት ጭሰኛ ነው የሆነው የመንግስት ገባሪ ነው የሆነው ዛሬ በሀገራችን መሬት ርስት አይደለም ፖለቲካ ነው ለምን ስንል ከደርግ ጀምሮ በመሬት ነው ካርታ የምንጫወተው ስለዚህ ከዛ ጊዜ ጀምሮ የሰው ንብረት መመኘት አያችሁ በአዋጅ መጣ ሰው የሰውን ንብረት ሲያ ይገባኛል ብሎ የማሰብ ነገር እየተፈጠረ መጣ በጣም አስፈሪ ነገር ነው ወገኖቼ በጣም አስፈሪ ነገር ነው የኔ የኔ ነው ብዬ እያመንኩኝ የገሌ የኔ ነው ብሎ ማመን ከባድ ነው እግዚአብሔር የለሽነት ሁለተኛ መንስኤው የአዋቂዎች ክብር አለማግኘት በሀገራችን ስለ አንድ ሀኪም ቤት ለማስታወቅ ከተማው ላይ ሂዱና አንድ ዶክተር ወይም አንድ ተምር ያለው ባዩ አንድ እዛ ቦታ ላይ የሚመለከተው ሰው ፎቶውን አርጎ አይታይም። አንድ አክተር ነው የሚታየው የእነሱን ልብስ ለብሰ ምክንያቱም ህዝቡ ሊቁን መስማት አይችልም ተብሏል በ የሚመለከተውን ማድመጥ አይችልም ተብሏል አዋቂዎች ክብር አላገኙ አፈኞች ግን ክብር አግኝተዋል ቀብር የሚደምቀው የነ ነው ንገሩ እናንተ የምትሄዱት ቀብር የነማንን ነው የዘፋኝን ነው የአክተርን ነው ወይስ የጳጳስ ነው ወይስ የሊቅ ነው ሊቃውንቱ በብቸኝነት ኑሮ አለቀባሪ ነው የሚቀበሩት የሊቁ ቀብር ፈዛዛ ነው አዋቂዎች ክብር አላገኙ ክብር አለ አይጠየቁም ወደ መድረኩ እንዲመጡ አይፈቀድም ሶስተኛ የወራሪዎች ተጽዕኖ ጣሊያን ገብቶ ወጣ ነው የምንለው ነፃነት ተመለሰ ነው የምንለው ልክ ነው በእውነት ይህንን ያደረጉ አባቶች ክብር ይገባቸዋል ግን ጣሊያን ሲወጣ ጥሎት የሄደው ነገር አለ በኢትዮጵያ ውስጥ ዝሙት ስራ የሆነው ጣሊያን ገብቶ ሲወጣ ነው ቅኝ ገዢዎች ትተው የሚሄዱት ነገር አለ እንዲሁ አይወጡ በአካል ወጥተው በስነ ምግባር ወይም በጠባይ ይቀራሉ የወራሪዎች ተጽዕኖ አራተኛ ክፉ አገዛዞች ልጃችሁን ሁሉ ጊዜ የምትቀጡት ከሆነ ልጁ ችግር ላይ ነው የሚሆነው አይምሮ ጤነኛ አይሆነም እልህኛ ነው የሚሆነው በቀለኛ ነው የሚሆነው ከአደገ አምባገነን ነው የሚሆነው በአለም ላይ አንባገነን መሪዎች በሙሉ ሲቀጠቀጡ ያደጉ ናቸው ጊዜውን ሲያገኙ ህዝብን ይቀጠቀጡታል ክፉ አገዛዞችም ትውልድን ይቀርጻሉ ይቀርጻሉ ስለዚህ ገዢዎቹ ስለ ጦርነት የሚያወሩ ከሆነ ልጆቹ የኮባ ማስተኮሻ ይሰሩና የሩምታ ተኩስ እያደረጉ ይጫወታሉ ጨዋታው ሁሉ ምንድን እልቂት ነው ክፉ አገዛዞች ጥቃቅን ቀበሮችን ይወልዳሉ አራተኛ የህፃናተ አእምሮ አደባባዩን መቆጣጠር በአእምሯቸው ህፃናት የሆኑ ብስለት የሌላቸው አደባባዩን ሲቆጣጠሩት ይሄ ይከሰታል አንዳንድ ሰዎችን ይሄ ሰውማ ምን ከትንሽ ጊዜ በኋላ ማን ይሰማዋል ማን ያደምጠዋል? አፍሮ እንደ ይመለሳል ስትሉ ዛሬ ጦር ይመራል ቦታውን ይጻላያችሁ ያስለምደዋል ስድስተኛ ተው የሚሉ አለመኖር? የትኛው የሃይማኖት አባት ነው እስኪ እምናደርገው ትክክል አይደለም ልሙት እንጂ ይህን ነው የምናገረው የሚል ቆራጥ ብዙ የለም ሁሉ ሰው በሰፈር ነው እያለቀሰ ያለው ተዉ የሚል የለም ክፋት ቀይ መብራት እያየ አይደለም። የሚገርም ነው አንድ ንጉሰ ነገስ ቀዳማ ኃይለ ስላሴ የመሩትን ሀገር 108 ይሁን 120 የደርጋ አባላት መምራት አቃታቸው ከዛ በኋላ ደግሞ እንደዚሁ የምታዩት ነው ተው የሚሉ ሽማግሌዎች ተው የሚሉ የሃይማኖት አባቶች ተው የሚሉ ሊቃውንቶች ያስፈልጋል ክፋት ሁሉ ጊዜ አረንጓዴ መብራት ሲያገኝ ጥሩ አይደለም ሰባተኛ በየዋህነት ነው ያደረጉት ተዋቸው ማለት አንዳንድ ሰዎች ሃይማኖት እያፈረሱ ነው ያሉት ነገረ መለኮት እያፈረሱ ነው ያሉት ቀኑና ቤተ ክርስቲያን እያፈረሱ ነው ያሉት ታሪክ እያፈረሱ ነው ያሉት ግን በየዋህነት ነው ተዋቸው ይባላሉ የዋ አያጠፋ የዋ ማለት አውቆና አፍቅሮ ደግ የሚሰራ ማለት ነው አጥፊ የዋ አይደለም ተዋቸው በሀገራችን አንዳንድ ሰዎች ትንሽ ስህተት ሲገኝባቸው ተራራ አክሎ ይወገራሉ አንዳንዶች ተራራ ስህተት ይሰሩና ብዙም ያስተባብሉላቸዋሉ ከአውዱ ተገንጥሎ ነው ከንቱን ተሰምቶባቸው ነው እንዲህ አሉት እንዲህ ለማለት ተፈልጉ ተብሎ የሚታከምላቸው ሰዎች አሉ በአጭር ቋንቋ ልንገራችሁ አገሩ የጥቂት ሰዎች ነው እማናቀው አንድ ቡድን አለ ላለፉት ሁለት 00 ዓመታት ጥቂት ሰው ነው የሚናገረው የሚደመጠው ጥቂት ሰው ነው ትንሽ እውቀቱ እንደሊቅ የሚያስቆጥረው ሌላው በዛ በኩል ካልመጣ እንዲቀጭ ይደረጋል ጥቂት ሰው ነው የጥቂት ሰው ሞት ነው የሚገነው የጥቂት ሰው ሀሳብ ነው የሚደመጠው የጥቂት ሰው ለቅሶ ነው አጋሽ የሚያገኘው ስምንተኛ አስተዳደጎች በእውነት በአስተዳደግ ብዙ በደሎች ደርሰዋል እኛ የምናቀው ያስተዳደግ በደል ማለት ልጅን በጣም መግረፍ በእንጀራ አባት ማሳደግ ሌሎችም ነገሮች ምን ዝረዝራቸዋሉ ልጅን ስርዓት አለማስያዝ ራሱ ልጅን መግደል ካነጋገሩ ካበላሉ ከእርምጃው ስርዓት አለማስያዝ ልጅን በቁም መግደል ነው ይሄ እማየ እማየ የሚል ወንድ ሁሉ ምን እማየነች ካልሲ ማጠቢያ የኢትዮጵያ እናቶች ናቸው ለኢትዮጵያ ወንድ መፈራረስ ምክንያቶች እንዶ ደረት መምታት እንደው ልጄ ልጄ ማለት መንሰፍሰፍ ነው ሰው ስርዓት ይዞ ማድረግ አለበት እግዚአብሔር ይወደናል ግን ስርዓት እንድንይዝ ይፈልጋል ከአባት እየተደበቀ ከመካሪ እየተደበቀ ለጥፋቱ እናት እየተጠየቀችለት ያደገ ልጅ ይሁን ምታዩት እንደዚህ ነው የሆነው ሰነፍና ስንኩል ትውልድ ወላጆች ያመረቱት ነው ከኛው አስተዳደግ የወጣ ነው የፍቅር አገላለጻችን ራሱ ጤነኛ አይደለም ጤነኛ አይደለም ዘጠነኛ ንቀን የተውናቸው ነገሮች ንቀን የተሆናቸው ነገሮች ቁጭ ብለን ሲያድጉ እያየን ያለ ነው አንዳንድ ሰዎች የተነሱበትን ቦታ እናቃለን አይ ይሄ ሰውማ ብዙም ለሀገሩም አይመጥንም ትላላችሁ እያደጉ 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 ሳንሞት አሁን ብዙ ነገሮችን እየቆላለሁን ያሉት የናቅ ናቸው ዛሬ ካሌንደር የለወጡ ሰዎች አሉ በዓላትን የለወጡ ሰዎች አሉ በራሳቸው አለም ያሉ ሰዎች አሉ አታስቀድሱ አትቁረቡ የሚሉ ሰዎች አሉ ቴዎድሮስ እየመጣ ነው ጠብቁ የሚሉ ሰዎች አሉ ክህነት በምድር ላይ የለም የዛን ጊዜ የሆነተኛ ካህን የሚመጣው ስለዚህም በካህን መስቀል አትባረኩ የሚሉ መጥተዋል ንቀን ነው እያየን ያለ ነው ነገ ላይ ግንድ ይሆናሉ አንድና ሁለት ሰው ሲያወራ ነበር የሰማ ነው አሁን እየተባዛ ነው ያለው ንቀን የተውናቸው ነገሮች እየገዘፉ ነው ያሉት የተወለደ ነገር ወገኖች ማደጉ አይቀርም ልክ የተወለደ ቀን እናትየው ብትሞትም ማደጉ አይቀርም ያድጋል የተወለደ ነገር ስለዚህ ከጠዋቱ እንዴት ነው የምናረመው ማለት አለብን ጉዳቱ ምንድን ነው የጥቃቅን ቀበሮች አንደኛ ቤተክርስቲያንን የወንበሌዎች ዋሻ ያደርጋል ሁለተኛ ማህበራዊነትን ያፈርሳል ሶስተኛ የሰውን ህይወት ወደ ተስፋ መቁረጥ ያደርሳል እንዲህ አይነት ስህተቶች ቀየበዙ ሲመጡ መጨረሻ ምን ተስፋ መቁረጥ ስንገባለን መፍትሄው ምንድን ነው አንደኛ እራሳችንን በእውነት መስታወት ማየት እራሳችንን በእውነት መስታወት ማየት እን መስታወት ካየን በጣም ከርመን ከሆነ እራሳችንን ስና አንዳንድ ጊዜ ያሳዝነናል እንደዚህ ተጎሳቁ ይያለው እንዴ ራስን ማየት የእውነት መስታወት ሁለተኛ ለመታረም መኖር እኔ የምኖረው ለመታረም ነው እግዚአብሔር እድሜ የሰጠኝ የመታረም እድል አድርጎ ነው ሶስተኛ እንደ ብዙሃን አላስብም ብሎ መወሰን ከሚተመው ጋር አልተምም ብዙሃን ስለተቀበለው እውነት ነው ማለት አይደለም ግን እውነቱን እከተላለሁ አራተኛ ትውልድን ማስተማር ልጆቹን ስናያቸው ምን በአስተዳደግ ልኩ ይሄነዋል ናቸው ምን ይሁኑ በትምህርት ቤት ስትሄዱ ልኩ ይሄነዋል ናቸው ምን ይሁኑ ድሮ የተከለከለ ነገር ሱስ ነገር በእጁ ሲይዝ መምህሩን ሲያይ በቁም ይጥለው ነበረ አሁን ከመምህሩ ጋር ነው ያን የሚያከናውነው አስተማሪው ራሱ የወደቀ አስተማሪ ሆኗል ምን ይሁኑ ትውልዶቹ እኛ ልክ ነው ያልናቸውን ልክ ነው እያሉ ያሉት ስለዚህ ትውልዱን በጣም ማስተማር አለብን። ወገኖቼ ስልጠና እንኳን ሰውን እንስሳን ይቀይራል በስልጠና ታዋጊ የሆኑ እንስሳት እኮ አሉ ይዋጋሉ በሁለተኛ ዓለም ጦርነት እንደ ፒትቡል ያሉ ውሾች ጦርነቱን አግዘዋል ለድል አስተዋጽኦ አርገዋል በስልጠና ስልጠና እንኳን ሰውን እንስሳ ነማራዊት የሚለውጣል መሰልጠን አለብን በየጊዜው በየጊዜው መማር አለብን ምክንያቱም ሰው ከሰለጠነ ልኩ ይሄ ነው ካለ ሰው ጋር አቅም አለ እኛ አሁን አቅም ለመፍጠር ነው የምንጥለው አይደለም የአቅም መነሻ የሆነውን አይምሮን ነው መገንባት ያለብን ስድስተኛ መታከት መጮህ የናቅናቸውም ሰዎች ይሆኑ ትክክል አይደሉም የምንላቸው ሰዎች ሆኑ ተቀባይነት ካገኙ ለምን ያገኙ ይመስላችኋል? ያለ ማቋረጥ ሲጮሁ ውሸታቸው እውነት መሰለ ያለ ማቋረጥ መጮህ እውነተኞች ያለማቋረጥ አቋረጥ አይጮሁም ይታክታሉ በራቸውን ዘጋግተው እጥፍ ይላሉ ያለም ማቋረጥ መጮህ አለብን እውነቱ ይሄ ነው እውነቱ ይሄ ነው ማለት አለብን ጥቃቅን ቀበሮች በሚል በስድስት ክፍል የተማርነውን ትምህርት ፈጽመናል እግዚአብሔር የመለወጥ ብርሃንን የመለወጥ አቅመን ይላክልን ትውልዳችንን እግዚአብሔር ይባርክ አቤቱ ጌታችን እናመሰግናሃለን በእነዚህ ቀናት እንደዚህ እንድንማር እንደዚህ እንድናሰላስር ስለፈቀድክልን ብሩክ መንግስትህን እናድንቃለን ጌታ እግዚአብሔር ወይ እንደ ትውልዳችንን ደግሞ በመንፈስህ እንድትሰራው ከመንፈሳዊ መፈራረስ ከሰውነት ልክ መውጣትን ሁሉ ደግሞ እንድታርቅለት እንለምናሃለን በረከተ አበረከተ በረከተ ወልድ በረከተ መንፈስ ቅዱስን ማቤቱ አሳድርብን ያንተ የሆነውን መልካም ነገር ሁሉ ጨምርልን ስለ ስለረዳሃን ስለ ረዳሃን ስላገዝከን ልባዊ ምስጋና እናቀርብልሃለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ላአንተ ይገብሃል ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን